በአማራ ብሔራዊ ክልላዊ መንግስት ሰሜን ሸዋ ዞን መራቤት ወረዳ ላይ የመሰረተ ልማት ስራዎችን ሲሰራ የነበረው ገምሹ በየነ አገር በቀል ተቋራጭ ድርጅት ሙሉ በሙሉ በመውደሙ ሜዳ ላይ ቀርተናል ሲሉ የድርጅቱ ሰራተኞች ቅሬታቸውን ለድምጽ ወያነ ተናገሩ። ከ2.4 ቢሊዮን ብር በላይ የሚገመት የድርጅቱ ንብረት በተደራጁ ወጣቶች ከመውደሙ በተጨማሪ ለችግርና እንግልት ተዳርገናል ሲሉ ተናግረዋል። ዝርዝሩን ተከታትለን እንመለስ። በተለያዩ የሀገሪቷ ክፍል በርካታ የመሰረተ ልማት ስራዎችን ሲሰራ የቆየው ገምሹ በየነ አገር በቀል ተቋራጭ ድርጅት በአማራ ክልል በስራ ተሰማርቶ በነበረበት ወቅት የኩባንያው ንብረት ሙሉ በሙሉ መውደሙን ሰራተኞቹ ለድምጽ ወያነ ቴሌቪዥን ተናግረዋል። በሰሜን ሸዋ ዞን በመራቤት ወረዳ የነበረው የድርጅቱ ንብረት ጥቅምት 16 2012 ዓ.ም ከረፋዱ 4 ሰዓት አካባቢ በቡድን በተደራጁ ወጣቶች መውደሙን ተናግረዋል። የሆኑ ቡድኖች እየጨፈሩ መጡ። እዛ የሚጠቀሙት ቃላት የሚዘገንን ለመግለጽም የሚያዳግት ቃላት ነው። ብሔርን የሚነካ ነው፣ የሚያሸማቅቅም ነው። የትኛው ህዝብ ነው የሚረብሸው፣ የትኛው ህዝብ ነው የሚሸመግለው የምትለው ግራ የሚገባ ነው። እና ወጣት ናቸው፣ አብዛኛው ወጣት ነው የሚጨፍረው፣ ወጣት ነው የሚሳደው። ስድብ የማይሉት ቃላቸው ያላቸው እና እኛ ማቅሰኞ ቀን የዋልናት የጨለማ ቀን ነች። ሌላ ነገር መቆጣጠር አንችልም። እኛ የሚያደርጉት ሰዎች እንደኛ ወጣቶች ናቸው፣ እኛም ወጣቶች ነን። ግን እኛ ቦታ ለቀናል። በዛ ወደ ዘመሮ ቢባል ብንሄድም ዘጉን። ከዛ ተመለስ ብንመጣም ከተማ ላይም ጦርነት ከፍተው በስንት መከራ ነው የወጣ ነው። ልጅ ኃይል ገብተው ለልጅ ኃይልም ራሱ ምንም ልጅ ኃይል ማሸነፍ አልቻለም። በድርጅቱ ውስጥ ከተለያዩ የሀገሪቷ ክፍል የተውጣጡ ከ3500 በላይ ሰራተኞች በስራ ተሰማርተው እንደነበረ የሚናገሩት ቅሬታ አቅራቢዎቹ ከ2.4 ቢሊዮን ብር በላይ የሚገመት ንብረት መውደሙን የፕሮጀክቱ አስተዳደር ክፍል ኃላፊ ተናግረዋል። አሁን የውጭ ምንዛሪ ከፍተኛ ችግር አለብን። ግን በውጭ ምንዛሪ ነው የሚገቡት እያንዳንዱ ማሽነሪዎች። አሁን የተቃጠሉት በእኛ ካምፓኒ ላይ ከፍተኛ ጉዳት ነው። እኔ ከ 2.4 ወይ 2.5 ቢሊዮን በላይ ብር ነው የወደመው የካምፓኒው ብቻ። ድርጊቱ የአማራ ሕዝብ አይወክልም፣ የበርካታ ግለሰቦች ሕይወት ሜዳ ላይ እንዲበተን ማድረጉን ገልጸዋል። የምንሰራበት የምንበላበት፣ ልጆቻችን የምናሳድግበት ንብረት 10 ምናምን ዓመት የሰራንበት ንብረት ወድሟል። ሕዝብን አይወክልም። ይሄ የአማራን ሕዝብ የመራቤትን ሕዝብ አይወክልም። ምክንያቱም በየጫካው ለተሸሸገው መንገድም እየመራ ወደ ፖሊስ ጣቢያም ሲያደርስ የነበር ምግብም ሲያቀብል የነበር ሕዝቡ ነው። ያ ቡድን ግን ብሔርን መሰረት አድርጎ ነው ያጠቃው። ለዛም ነው የካምፓኒው ንብረት የወደመው፣ ሙሉ በሙሉ ነው የወደመው። እኛም ይኸው ሜዳ ላይ የተበተን ነው። ደብረ ብርሃን አስመጡ፣ ልዩ ኃይል አስመጡ። ልዩ ኃይሉም አልቻለም። ልዩ ኃይሉ ራሱ ከሚገርምሽ አለበት እንደ እጅ አለበት እስከ ማለት ድረስ ነው የደረሰው ህዝቡ። እኛ የትም ሄደን መስራት አንችልም። የትም ኢትዮጵያ ውስጥ አማራ ክልል ውስጥ እንደዚህ ይሰራል ስራ? የፖለቲካ ልዩነት በጥቃት አይፈታም ያሉን ቅሬታ አቅራቢዎቹ የክልሉ መንግስት መሰል ችግሮች ተከታትሎ በህግ አግባብ መፍታት እንዳለበት ይጠቁማሉ። የፖለቲካ ልዩነት ካለ በጠረጴዛ መፍታት ይቻላል፣ በመወያየት በመነጋገር። ከዛ ባለፈ ደግሞ በህግ መፈታት ሲችል፣ ሌላው በብሔሩ ብቻ ጥቃት ሊደርስበት ከለላ የሚያጣበት ምክንያት ሊኖር አይገባም። ምክንያቱም ሁላችንም ዜጎች ነን። ሁላችን ለዚች ሀገር እናስፈልጋታለን። ይህ ሁሉ ወጣት፣ ይህ ሁሉ ባለሙያ እንደምታዩ ልጁ ሊያሳድግና ሰርቶ ሊበላ ሂዶ እዛ ቀርቶ ነበር። አሁን በእግዚአብሔር ፍቃድ ሆኖ ወጥተናል። አሁንም መንግስት ለቀጣይም እንደዚህ የሚቀጥል ከሆነ ሀገሪቷ ወጋ የላትም። በቃ የሀገር ንብረት ጭምር ነው የጠፋው። ሙሉ ሀገር አማራን ሙሉ አይወክልም። አማራን ብቻ ወክሎ አይደለም የሚጠራው። ይሄ ሙሉ እኛንንም ሁሉም ሙሉ ኢትዮጵያውን ይወክላል። ንብረቱን ያወደሙት ማለት ነው። ድምጽ ወያነ ቴሌቪዥን ሰራተኞቹ ያቀረቡት ጉዳዩን የተመለከተ መረጃ ለማግኘት ለክልሉ የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ዳይሬክተር አቶ ጌትነት ይርሳውና ወደ ምክትላቸው ወይዘሮ ህሊና በተደጋጋሚ ደውለን በስልክ ለማነጋገር ብንሞክርም ስልካቸውን ሊያነሱልን አልቻሉም።